ሳውዲ እንዴት ነሽ? ደህና እግዚአብሔር ይመስገን። ሰላም ነሽ? ደህና እግዚአብሔር ይመስገን። እንዴት ነው? እየበረታሽ ነው? አዎ እግዚአብሔር ይመስገን እየበረታሁ ነው። እሺ ሳውዲ አሁን ምን እያደረግሽ ነው? ትላንትና አጠጥቼ ያሳደርኩትን የሽንኩርት ችግኝ ወደ ማሳ ወስጄ ለማዛመት እየተዘጋጀሁኝ ነው። እሺ ዘውዴ፣ ዛሬ የምታዛምችውን ችግኝ ዘሩን ከዘራሹ ስንት ቀኑ ነው? ዘሩን ከዘራሁ ዛሬ 45 ቀኑ ነው። እሺ ዘውዴ፣ አሁን ይሄን ያፈላሽውን ችግኝ መጀመሪያ ስትዘሪ እንዴት ነበረ? የመሬት ዝግጅቱ እንዴት ነበረ? ዘራሩስ እንዴት ነበር? እስቲ እሱን አብራሪልኝ። መጀመሪያ ከአራት እስከ አምስት ጊዜ ታረሰ። ከዛ በኋላ ጉሉ ተከሰከሰ። ጉሉ ከተከሰከሰ በኋላ አረሙ ምናምን እንዳይኖርበት አረሙን አስወግደን አዘጋጀን። እሺ ዘውዴ፣ መደቡን እንዴት አዘጋጀሽ? ምን ያህል ማዳበሪያና ምን ያህል ዘርስ ተጠቀምሽ? ጎን 1 ሜትር፣ ቁመት 5 ሜትር፣ ለስድስቱ መደብ አንድ ኪሎ ግራም ሽንኩርት ዘር ተጠቅም ያለው ዳፕን ተጠቅም ያለው። እሺ ዘውዴ፣ አዘራሩ እንዴት ነበር? አዘራሩን ቁጭ እንበልና ላሳይሽ። መደቡ ላይ በእጃችን እንደዚህ መስመር እናወጣለን። መስመር ካወጣን በኋላ መዳበሪያ ዳፕ እንዘራለን። ዳፕ ከዘራን በኋላ ትንሽ አቧራ እንሰንትን አፈር እንሰንስበትና ከዛ ዘሩን በአስር ሴንቲሜትር ከመስመር መስመር ርቀት በአስር ሴንቲሜትር ዘሩን እንዘራለን። ዘሩን ከዘራን በኋላ አፈር ትንሽ እናለብሰውን ትንሽ አፈር እንሰንሰውና ከዛ በኋላ ሳር እናለብሰዋለን። ሳሩን ካለበስነው በኋላ ውሃ እናጠጣዋለን። ከዛ በቃ እንጨርስለታለን። እሺ ዘውዴ፣ ይሄንን ዘር ከዘራሽ በኋላ ምን አይነት እንክብካቤ ስታደርግለት ነበረ? ከዘራሁት በኋላ እስከ 7 ቀን ጧትና ማታ ውሃ እያጠጣሁኝ፣ 7 ቀን ከሆነው በኋላ ሳሩን አነሳሁት። ሳሩን ካነሳሁኝ በኋላ ያለበስኩትን ሳር ካነሳሁኝ በኋላ መድኃኒት ረጨሁት። ያን ከረጨሁ በኋላ አረምም እንዳይኖርበት አረሙንም በስርዓት እያረምኩኝ ሽንኩርቱም የተወሰነ ኩትኳተዋለሁ። ኩትኳቶንም እየኮተኮትኩኝ እስከ 45 ቀን አድርሸዋለሁ። 45 ቀን ሊሞላው 1 ሳምንት ሲቀረው ውሃ ማጠጣት አቆምኩኝ። ከዛ በኋላ ለተከላ ተዘጋጀውኝ። እሺ ዘውዴ፣ አሁን ለተከላ ወደ ተዘጋጀው ማሳ መሄድ እንችላለን? አሁን ይሄንን ነቅለን መሄድ እንችላለን። ተከላ የተዘጋጀው ማሳ አሁን ይህንንም ይሄም የኔ ነው። ባለፈው ሳምንት የተተከለ ነው። አሁን ይህንን ለመትከል ያው እየተዘጋጀው ነው። እሺ ዘውዴ፣ አሁን ለተከላ ያዘጋጀሽው ምን ያህል መሬት ነው? አሁን ለተከላ ያዘጋጀሁት የጥማድ ግማሽ ነው። 6 መደብ ችግኝ ስለሆነ የጥማድ ግማሽ አዘጋጅቻለሁ። እሺ፣ ከመትከልሽ በፊት ማሳሽ ላይ ምን ምን ነገር አደረግሽ? ከመትከሌ በፊት መስመር አውጥቼለታለሁ። አረማውንም አስወግጄዋለሁ። በደንብ አድርጎ ከአንዴ እስከ አምስቴ በተከታታይ አርሼዋለሁ። ከዛ በኋላ አሁን ለመትከል ተዘጋጅቻለሁ። እሺ፣ ለመትከል ከመዘጋጀትሽ በፊት መሬትሽ ላይ ምን ምን አደረግሽ? መሬቴ ላይ መዳበሪያ ነው ወይስ? አይ ከተከላ በፊት አሁን መሬቱ እርጥብ መሆን አለበት አይደለ? አዎ። መጀመሪያ እንዴት ነው የተጠቀምሽው ለማለት ነው? አይ እሱ መጀመሪያ ያው ውሃውን እሺ እንዲኖረው ጣው ጠፈፍ ካለ በኋላ እሺ ሲሆን አሁን ሽንኩርቱን በምን መልኩ ነው የምትተኪው? ነይ ይሄንን እየተከልኩ ላሳይሽ። እሺ ጥሩ፣ አሳይኝ።
እሺ ዘውዲ አሁን ከተክል ተክል ምን ያህል ሴንቲሜትር ነው ርቀቱ ከችግኝ ችግኝ? አሁን ከተክል ተክል ከተክል ተክል 10 ሴንቲሜትር ነው። 10 ሴንቲሜትር? አዎ 10 ሴንቲሜትር ነው። በ10 ሴንቲሜትር ርቀት ነው መተካከል ማለት ነው። ከቦይ ቦይ ሳ ምን ያህል ነው? ከቦይ ቦይ ደግሞ 20 ሴንቲሜትር ነው። 20 ሴንቲሜትር ነው። እሺ መተካከያቸው ችግኞች ምን ያህል ምን አይነት ችግኞች ናቸው? የምተክላቸው ችግኞች መጠናቸው በጣምም ያላደገ ያረዘመ በጣምም ደግሞ ያልቀጨጨ መካከለኛ የሆነ ችግኝ ነው የምተክለው። እሺ አሁን ይሄንን በምትተኪበት ወቅት ጥልቀቱ ምን ያህል ነው? ጥልቀቱ ከሁለት እስከ 3 ሴንቲሜትር ነው። ዘውዴ ከዚህ እስከዚህ ያለው ርቀት ምን ያህል ነው? 20 ሴንቲሜትር። ከዚህ እስከዚህ ከዚህ እስከዚህ ሳይ ያለው ርቀት 40 ሴንቲሜትር። ጥሩ። እሺ አሁን ይሄንን የተከልነውን የሽንኩርት ችግኝ በየስንት ቀኑ ነው ውሃ መታጠጨው? የተከለ ሽንኩርት ችግኝ በየሶስት ቀኑ ነው። በየሶስት ቀኑ ነው ውሃ መታጠጨው? እግዚአብሔር ያግዝሽ፣ እግዚአብሔር ይደርሽ። በሌላ ቀን ደግሞ በሌላ ፕሮግራም እንገናኛለን። አሚን አሚን። አንቺም በሰላም ግቢ። እኔም አሁን ፀሐይ ሳይበረታብኝ ወደ ቤት እሄዳለሁ። እሺ፣ ቻው በይ። እሺ፣ ቻው። አሚን፣ ሰላም ያገናኝ።